يا إثيوبيا يا باهر برس من منت إن داي ساكا لما درج يميت رو هجرات سلام ماي جبان سايهون تاريكاويت على توتشاتشن بمهوناتشو سلهونا لأن مكتي جبان لالو يا ولايتا سودو إنفرستي تتابعك إي بريزدانت دكتور غوتشيغولي يا هجراتشنن هلن تناوي بلس أجننا مرة جاجت يميت شالو يا باهر بر تتأك من سنسران ويالوت يا ولايتا زو مكتل استداري أتو مسفن داويت يهم بتأنكارا دبلوماسي تساقط بلوال يالتا قوارت او يا إثيوبيا يا باهر برت اياجي تاريكاوي جيوپولوتيكاوي نا كباباوي اتاياي بميل مريك عال يوي يتمدرك بولاي تاسوف دو انفرستي تاكاهي دوال مصر الشاب تامونو مدركوني تادمو አገራችን ኢትዮጵያ ላለፉት በርካታ አመታት የባህር በር አጣ መቆየቷን ተከትሎ ለሌሎች ልማቶች ሊውል የሚችል በሚሊዮኖች የሚቆጠር ገንዘብ ለወደብ ኪራይ ብቻ ሲወጣ መቆየቱን መረጃዎች ይጠቁማሉ። ከዚህም የተነሳ መንግስት ለተቀላጠፈ የልማት እንቅስቃሴ ትልቅ ተቀሜታ ያለውን የባህር በር ለማግኘት ያደረገው ከፍተኛ ጥረት ወደ ግብ ደርሶ ከሶማሊላንድ ጋር የውል ስምምነት ተፈራርሟል። በዚህጎችም ዘንድ ሲፈጠር የነበረውን የግንዛቤ ክፍተት ለማረም ምሁራንንና ማህበረሰቡን ያካተተ የውይይት መድረክ በአገር ሁሉም አካባቢዎች ሲካሄድ ቆይቷል። የወላይታ ሶዶ ዩኒቨርሲቲም ያልተቋረጠ የባህር በር ጥያቄ ታሪካዊ ጂኦፖለቲካዊና አካባቢያዊ አታያይ በሚል መሪ ቃል የዩኒቨርሲቲውን ምሁራንና የአካባቢውን ማህበረሰብ ያካተተ የውይይት መድረክ አካሂዷል። የውይይቱ ዋና ዓላማም የባህር በርና ጠቀሜታውን በተመለከተ በህዝቡ ዘንድ የተራ ግንዛቤ መፍጠር ነው። ኢትዮጵያ ሀብቷን አጣለች። ሀብት ፈጥራ ሀብቷን በአግባቡ ባለም አቀፍ ገበያ አኑራ ሽጣ እንዳትጠቀም ለዘመናት ኢፍታዊ በሆነ መልኩ ያጣችውን በር አግኝታ የባህር በር አግኝታ የፈጠረችውን በፍጥነት የፈጠረችውን ሀብት ለዓለም ገበያ እና ለሚመለከታቸው ለማድረስ ታሳቢ ተደርጎ የተዘጋጀ የውይይት መድረክ ነው። በዋናነት የጋራ የሆነ አረዳድ ኖሮን መንግስትንም ለመደገፍ የተዘጋጀ የውይይት መድረክ ነው። ከሁሉም ኢትዮጵያውያን ልብ ያልጠፋውን የባህር በር ጥያቄና ምኞት ለመመለስ መንግስት ህጋዊ መስመሩን ተከትሎ በሰራው ስራ አመርቂ ውጤት መመዝገቡን የተናገሩት ደግሞ የወላይታ ሶዶ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ጉቼጉሌ ናቸው። ይህ የባህር በር ጥያቄና ስምምነት ወደ ግብ እንዳይደርስ የሚተጉ ሀገራት ታሪካዊ ጠላቶቻችን በመሆናቸው እንጂ የሚገባን እንደሆነ ጥርት አድርገው ያውቁታልን ብለዋል ፕሬዝዳንቱ። ኢትዮጵያ ያነሳችው ሐሳብ የማንንም አገር ለመጉዳት ጉዳት ለማድረስ ሳይሆን ህጋዊና ህጋዊ በሆነ መንገድና ባህር በር ለማግኘት የምንችልበት አገር ራሱ ተጠቃሚ የሚያደርገው እና በጋራ ስምምነት የባህር በር ለማግኘት ነው። ይሄ ማንንም የሚጎዳ አልነበረም። ነገር ግን ታሪካዊ ጠላት ሆኖ የቆዩ አገራት ይሄን ጉዳይ ኢትዮጵያን አሁንም ቢሆን ከዚህ በፊት ያደርሱ የነበሩትን ተጽዕኖ ሌቭል ጽግና ስትታተር አሁንም ጫና ለመፍጠር እንደ እድል አድርጎ በመውሰድ በዙሪያው የማደራጀት እንቅስቃሴ ነው እንጂ ተገቢ ሆኖ አይደለም። የወላይታ ዞን ምክትል አስተዳዳሪ አቶ መስፍን ዳዊትን በበኩላቸው የኢትዮጵያን ሁለንተናዊ ብልጽግና ማረጋጋት የሚቻለው የባህር በር ተጠቅመን ስንሰራ በመሆኑ በጠንካራ ዲፕሎማሲያዊ ግንኙነት ሊሳካ ይችላል ብለዋል። አንድ ሀገር ባህር በር ሳይኖረው ሁለንተናዊ ብልጽግና ማረጋጋት አይቻልም። እንግዲህ ሁለንተናዊ ብልጽግና ማረጋጋት ካለብን ደግሞ የሚያስከፍልንን መስዋዕትነት የተኛውንም ከፍለን ማግኘት የሚገባንን ነገር በአግባቡ አግኝተን በጠንካራ ዲፕሎማሲ ያለ ጦርነት ያለ ሽኩቻ ያለ ምንም የጽታ ችግር በሰላማዊ መንገድ በመወያየት በመግባባት በጠንካራ ዲፕሎማሲ የባህር በር ባለቤት መሆን መቻል ማለት ትልቅ ድል ነው። በመሆኑም ሁሉም ዜጎች መንግስት ለጀመረው የባህር በር ውጤታማነት በቅንጅትና ምክክር መስራት እንዳለባቸውም ተገልጿል። ከመሆራን አንደበት በጥናት የተመሰረተ ነገር ሲናይ በአግባቡ ኢትዮጵያ ከህግ አንጻርም የሚገባ ጥያቄ እንደሆነ ከሞራልም አንጻር ከህግ አንጻር ይገባታልና በዚህ አግባብ ከሄደን ደግሞ የዓለም ፍርድ ቤቶችም ህጎችም የሚያስቀምጡ ነገር ሳለ በዚህ መልክ የመጣ እንደሆነ መግባባት ያስፈልጋል። ሞራሮችም በዚህ ልክ ላይ መሳተፍ አለባቸው። በመንግስት ጎን መቆም አለባቸው። በአገር ውስጥም ከአገር ውጭ ያሉ ኢትዮጵያውያን በዚህ ጉዳይ ላይ ምንም አይነት ልዩነት ቢኖር እንኳን ማለት
ምንም አይነት ልዩነት ቢኖር የጋራ ተጠቃሚነታችን የሚያረጋግጥ ያገራችን ጉዳይ የሁሉም ህዝብ ጉዳይ ስለሆነ በዚህ ጉዳይ ላይ መንግስትን መደገፍ ነው የሚኖርባቸው። በዚህ የውይይት መድረክ የወላይታ ሶዶ ዩኒቨርሲቲ አመራሮችና ምሁራን ያገር ሽማግሌዎች የወረዳና ከተማ አስተዳደሮች የፊት አመራሮችና ሌሎችም አካላት ተሳትፈውበታል። የወላይታ ሶዶ ዩኒቨርሲቲም የባህር በር በተመለከተ ግንዛቤ መፍጠርና ምርምር የማድረጉን ተግባር አጠናክሮ እንደሚያስከትልም ነው የተጠቆመው።